መንፈስ ቅዱስ ተባረክ። ሃሌሉያ ሎርድ ጂሰስ አመሰግናለሁ። ስለዚህ ማለዳ ተባረክ። ጻድቅ ነህ፣ ቅዱስ ነህ፣ እናከብርሃለን፣ እንወድሃለን። የአባቶቻችን አምላክ ኢየሱስ ተባረክ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ያድናል። ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ አባቴ ብሩካን በዚህ ማለዳ ደስ በሚል መንፈስ አለውኝ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። የሰላም መንፈስ፣ የደስታ መንፈስ፣ የክብር መንፈስ በላይ ላይ ወርዶብኛል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እስቲ ከእኔ ጋር ሁለት ቃል እንድታውጁ በዚህ ማለዳ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ይታመናል በሉ እስቲ። ሃሌሉያ። እግዚአብሔር ምን ይላል? ይታመናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይታመናል። እግዚአብሔር ይታመናል። በችግሮቼ ላይ እግዚአብሔር ይታመናል። በምድረ በዳይ ላይ እግዚአብሔር ይታመናል። በበሽታይ ላይ እግዚአብሔር ይታመናል። በሸለቆቼ ላይ እግዚአብሔር ይታመናል። ሃሌሉያ። ወደዛ ስፍራ እየሄድኩ ነው፣ ወደምጸልይበት ስፍራ። ጌታ ኢየሱስ የተባረከ ይሆን። ሌሊት 9 ሰዓት ላይ እየጸለይኩ ነበርና የአባቴ መንፈስ አንድ ነገር ተናግሮኛል። አሁን እናንተ ችግር ብላችሁ የምትጠሩት ማናቸውም ነገር፣ አሜን አሜን አሜን፣ የተጣበቀባችሁ፣ የከበባችሁ፣ ግራ ያጋባችሁ፣ ያስጨነቃችሁ፣ ማናቸውም እናንተ የፈለጋችሁትን መዘርዘር ትችላላችሁ። የሰማይ አምላክ እግዚአብሔር አንድ ነገር ተናግሮኛል፣ የክብሬ መገለጫ ይሆናሉ ብሎኛል። ኧረ አሜን በይና ተቀበይ። ኢን ዘ ማይቲ ኔም ኦፍ ጂሰስ። ያ ችግር ብለሽ የምትጠሪው ነገር የእግዚአብሔር ክብር መገለጫ ይሆናል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ክብር መገለጫ ይሆናል። በሽታ ነው፣ እግዚአብሔር በሽታውን ይነቅልና የክብሩ መገለጫ ያደርገዋል። የተዘጋ የስራ በር ነው። አንድ ነው የተዘጋው፣ ሁለት ነው የተዘጋብሽ። ሲቪሽን አስገብተሽ አልሳካ ብሎሻል፣ ግድ የለሽም። አምላክ እግዚአብሔር በሮችን በፊትሽ ይከፍትና የክብሩ መገለጫ ያደርገዋል። ሃሌሉያ። እግዚአብሔር ይታመናል። እቺን ቃል ብቻ ተናገሩ፣ ግድ የላችሁ። ሞኝነት በሚመስል ነገር ውስጥ ይህንን አዋጅ አውጁ። እግዚአብሔር በተዘጋው በሥራ በሬ ላይ ይታመናል። አሜን ነው ወይ? ብዙ ጊዜ ምስጋናን የሚሰቡ ሰዎች ከአምላካቸው እጅ አንዳች መለኮታዊ ነገር ይቀበላሉ። ተአምራት በቤታቸው፣ ተአምራት በጓዳቸው ላይ ይሆናል። የሰማይ አምላክ እግዚአብሔር ምስክሬ ነው። እየጸለይኩኝ ጌታ ይህን ቃል የሰጠኝ የትኛውም አሁን ችግር ብለው የሚጠሩትን ነገር እግዚአብሔር እኔ አልፍበታለሁ ብሎኛል። እኔ እንቀሳቀሳለሁ፣ ቃል አወጣበታለሁ ብሎኛል። የክብሬ መገለጫ አደርጋችኋለሁ። ችግሮቻችሁ በጠቅላላ የእግዚአብሔር ክብር መገለጫ ይሆናሉ። ግድ የለሽም። አሜን በይና ተቀበይ። ኢየሱስ ያድናል። የእግዚአብሔር ክብር መገለጫ የሚያስፈልጋችሁን የሚያውቅ ጌታ፣ የልብሽን መሻት የሚሰጥ እግዚአብሔር። አሜን ነው ወይ? ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ክብር መገለጫ ይሆናል። የእግዚአብሔር ክብር መገለጫ ይሆናል። የትኛውም ቀንበር፣ የትኛውም ሸክም፣ የትኛውም ከእናንተ እውቀትና አስተሳሰብ በላይ የሆነ ነገር፣ ከእናንተ ችሎታ በላይ የሆነ ነገር፣ ከዲግሪ ከማስተርሳችሁ በላይ የሆነ ነገር፣ በዛ ጉዳይ ላይ እግዚአብሔር ጣልቃ ይገባል። የእግዚአብሔር ክብር መገለጫ ይሆናል። ችግሮቻችን ሁሉ አቤት ኢየሱስ ስም ይባረክ ለምስጋና ይሆናሉ። ልዑል እግዚአብሔር ይህንን አደረገ የምትሉበት ይሆናል። ተመልከቱ፣ በሂሶጵ ቅጠል ታስሮ የተገኘው ያ አብርሃም ሊሰዋው የነበረው በግ የእግዚአብሔር ክብር መገለጫ እንደነበረ አትዘንጉ፣ አትርሱ። የእግዚአብሔር ቃል ይታመናል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ፈዋሽ ነው። በብዙ ልመና በብዙ ጮት የመጣውን አንድ ልጁን ይስሐቅን ሊሰዋ ወደ ሞሪያም ተራራ ሲሄድ አብርሃም ከአፉ አንድ መለኮታዊ አዋጅን አውጥቷል። አንድ የእምነት ቃል ከአፉ አምልጧል። አህያውንና ሎሌዎቹን እናንተ በዚህ ቆዩ አላቸው። የሚገርማችሁ እኮ ሊሰዋ የሚሄደው ልጁን ነው። ሰውየው ግን የቃል ኃይል ገብቶታል። ብዙ ጊዜ በሆነ ችግሩ ስንሆን ችግሩን ብቻ እያሰብን ከችግሩ ጋር በመነጋገር ዘመናችንን ለምን እንፈጃለን? ችግሮቻችን መፍትሄ አላቸው፣ አዳኝ አላቸው፣ መድኃኒት አላቸው፣ ፈዋሽ አላቸው። የተዘጉ በሮቻችንን የሚከፍት ልዑል እግዚአብሔር፣ የሚታመን እግዚአብሔር አለ፣ የሚታደግ እግዚአብሔር አለ። አብርሃም ይህ የደማስቆ ሰው ኤሊኤዘር ሊወርሰኝ ነው በሚል ስንፍና ቃል ብዙ ዓመታትን አስቆጥሯል። በማግሮምሮም፣ በድካም፣
ወደ አጋር በመግባት ዛሬ ነግራለሁ ግድ የለም ከጎን ሰው ካለ ነቅነቅ አርግልኝና ግድ የለም እግዚአብሔር ካንተ ጋር ነው በችግሮች ላይ እግዚአብሔር ይታመናል በሉት እህትሽም ጓደኛሽም ትኖር እግዚአብሔር በችግሮችሽ ላይ በመከራሽ ላይ በካንሰሩ ላይ በኤችአይቪ ቫይረሱ ላይ በተዘጉ በሮችሽ ላይ እግዚአብሔር ይታመናል በያት ኢየሱስ ያድናል አንቺ የኪዳን ሴት ከሆንሽ አንተ የኪዳን ሰው ከሆንክ ጮታ አይደለም ኡኡታ አይደለም ጸሎታ አይደለም ዝምታ ይስማል ነግራለሁ እንደ እግዚአብሔር ነብይ ከማይጠፋ ዘር ተወልደሃል ከማይጠፋ ዘር ተወልደሻል አብርሃም በእምነት ይስሐቅን ሊሰዋ ከእግዚአብሔር በሰማው ድምጽ ታዞ ወደ ሞሪያ ምድረ በዳ ባደረገው ጉዞ ላይ አብርሃም አንድ ነገር አደረገ ሎሌዎቹንና አህያውን እናንተ በዚህ ቆዩ እኔና ልጄ ይስሐቅ ወደ ተራራ ወደ ከፍታ ወጣን ለአምላካችን ለእግዚአብሔር እንሰዋለን አለ ሃሌሉያ ሰውተን ደግሞ እንመለሳለን ይኸውላችሁ ሰማይ አንድ ነገር ነው የሚለው ልጅህን ይስሐቅን ሰዋልኝ ኦሬዲ ይስሐቅ የሚሰዋ ከሆነ የሚመለሰው አብርሃም ብቻውን ነው ነገር ግን ከአብርሃም አፍ የሚወጣው የሰማይ ድምጽ አይደለም አብርሃም እንዲላል ለልጄ ለእግዚአብሔር እኔና ልጄ ይስሐቅ ሰውተን ወደ እናንተ እንመለሳለን እናንተ ግን በዚህ ምን በሉ ቆዩ ዛሬ ነግራቸዋለሁ የትኛውንም አዋጅ የሚገለብጥ መጽሐፍ ሲናገር እንዲላል ሞትና ህይወት በመላስ እጅ ነው ይላል የምታወራው ስንፍና ከሆነ ያ ጨለማ ያ ስንፍና አንተን ይወርሳል አንቺን ይወርሳል የምታወራው ጨለማ ያለ ስለ ብርሃን ከሆነ ጎዶሎ ያለ ስለ ሙላት ከሆነ ውድቀት ያለ ስለ መነሳት ከሆነ ነግራለሁ ያንደበትን ፍሬ የሰማይ አምላክ እግዚአብሔር ያበላሃል ምርጫው ያንተ ነው ምርጫው ያንቺ ነው የኪዳን ሰው ከሆንክ ነግራለሁ እንደ እግዚአብሔር ነብይ በጌታ በኢየሱስም ዝምታ አርያም ይገባል ዝምታ በእግዚአብሔር ዘንድ ይሰማል ስንፍናን ከህይወታችሁ አስወግዱ እኔ ወላችሁ እግዚአብሔር ሞገስ ጸጋ በዛልኝና ከእግዚአብሔር ቸርነት የተነሳ እግዚአብሔር ስንፍና የሚባልን ቀንበር ከዘመኔ ላይ ሰበረ ከዘመኔ ሰበረ በእግዚአብሔር መንፈስ ሆኜ ነው ምረግራችሁ ለአቢጊ ለፋሬስ ለቤተኒ ጊዜ ሰጥቻቸው እንኳን አላውቅም 24 ሰዓት ከእግዚአብሔር መንፈስ ጋር አለው 24 ሰዓት በብርታት አለው 24 ሰዓት እግዚአብሔርን ቃል በማብሰልሰል አለው 24 ሰዓት ከፍታን በማሰብ አለው መውጣትን መሻገርን በማሰብ ብቻ አለው ኢየሱስ ያድናል ዝምታችሁ ይስማል ጮታችሁ አይደለም ለቅሷችሁ አይደለም ለምን መሰለ እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነው ሳትለምኑት ይላል መጽሐፍ ሲናገር ሳትለምኑት አብዝቶ ሊያደርግ የሚቻለው እርሱ እግዚአብሔር እንደሆነ እግዚአብሔር ቃል ሳትለምኑት እኮ ነው የሚያስፈልጋችሁን ሁሉ ኢየሱስ ያድናል የናንተ የትኛውም ችግር ብላችሁ የምትጠሩት ነገር ያ ነገር ላይ እግዚአብሔር በክብር ይገለጣል እግዚአብሔር አምላክ ክብሩን የሚወስድበት መለኮታዊ ጉብኝት በቤታችሁ መለኮታዊ ጉብኝት በትዳራችሁ መለኮታዊ ጉብኝት በጤንነታችሁ መለኮታዊ ጉብኝት በስራ ገበታችሁ ላይ መለኮታዊ ጉብኝት በጌታ በኢየሱስም ዛሬ ማለዳ ይሆንላችኋል ኢየሱስ ያድናል ጩይና እግዚአብሔር ይታመናል የእግዚአብሔር ክብሬ መገለጫ ይሆን ችግሮቻችሁ ሁሉ የእግዚአብሔር ክብር መገለጫ ነው የሚሆኑት የትኛውም የመጣባችሁ ያጠፋችሁ የመሰለ የትኛውም አዋጅ የትኛውም የሚያስፈራራችሁ ነግራችኋለሁ ከልክ አያልፍም ለትልቁ ኦሽን ለውቅያኖሱ እግዚአብሔር ከልኩ እንዳያልፍ ድንፋታው በዙሪያው አሸዋ በዘላለም ኪዳን ቃሉ እንዳዘዘ ዛሬ ነግራችኋለሁ ያስጠነቃችሁ ግራ ያጋባችሁ ነገር በኢየሱስም ከልኩ አያልፍም እግዚአብሔር መለኮታዊ ጉብኝትን በኢየሱስም ያደርግላችኋል በዮሐንስ ወንጌል ምዕራፍ 9 ላይ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአትን የሰራ እሱ ነው ወይ አሉት ለናዝሬቱ ኢየሱስ ወይስ ወላጆቹ ነው አላቸው ወላጆቹም አይደሉም እርሱም አይደለም እና ታሪያ ምንድን ነው ይህ አይነ ስውር ሆኖ የተወለደው ሰው የእግዚአብሔር ክብር መገለጫ እንዲሆን ነው ነግራለሁ በተለያየ በሽታ አታክ ተደርጋል ለምሳሌ እኔን ተመልከት ከኔ ህይወት አንዳች ነገር ተወስዳል ብዬ ተስፋ አደርጋለሁ አዎ ክርስቶስ በማላቀው ወራትና አመታት በአጋንንት ተለክፌ በካንሰር በሽታ ተጠቅቼ ነበር ትክክል ስለዚህ ካንሰሩ ፕሮፌት ጆሲን ገደለው በፍጹም እና ታሪያ ካንሰር ምን ሆነ በእግዚአብሔር ልጅ በናዝሬቱ ጌታ በኢየሱስም ተፈወሰና የእግዚአብሔር ክብር መገለጫ ሆነ ስለዚህ ማናቸውም ነገር በህይወታችሁ ላይ የመጣ ማናቸውም ነገር
የእግዚአብሔር ክብር መገለጫ ናቸው። የመጡባችሁ ነገሮች በተከላላ እናንተን የማጥፋት ብቃትም ችሎታም ይላችሁ። ለምን ካላችሁኝ አብ አባት አስበው በእውነት ቃል ወልዶሻልና፣ እግዚአብሔር አስበው በእውነት ቃል ወልዶሃልና። ከማይጠፋ ዘር ተወልደሻል፣ ከማይጠፋ ዘር ተወልደሃል። ሁኔታ ከማያጠፋው HIV ቫይረስ፣ ካንሰር፣ ብሬን ቲዩመር፣ የልብ በሽታ፣ የጉበት በሽታ፣ የኩላሊት በሽታ፣ የነርቭ በሽታ፣ የደም ግፊት፣ የስኳር በሽታ ከማያጠፋው ዘር ተወልደሃል። የእውነት ዘር ባንቺ ውስጥ አለ። የእውነት ዘር ባንተ ውስጥ አለ። አባ አባት ካንተ ጋር አለ። አባ አባት ካንቺ ጋር አለ። ስለዚህ እግዚአብሔር በሁኔታችሁ ላይ ምን ይላል? ይታመናል። ሃሌሉያ። እና ምንድን ነው የምትለው ሲሉት ደቀ መዛሙርቶቹ፣ ይህ አይነ ስውር ሆኖ የተወለደው ሰው አይነ ስውርነቱ የመጣበት የኃጢአት ውጤት ሳይሆን የእግዚአብሔር ክብር መገለጫ ነው አላቸው። እንትፋለ በምድር ላይ ጭቃ ደበልብሎ በአይኑ ላይ አስቀመጠ። ሂድ በሰሊዮም ውሃ ታጠብና ተመለሱ አለው። ይህ ሰውዬ ምናልባት በሰው እጅ እየተመራ ሄዶ ይሆናል። ነገር ግን ሲመለስ ሙሉ ሰው ሆኖ ተመልሷል። ዛሬ በእናንተ ጉዳይ በችግሮቻችሁ ላይ እንደ ናዝሬቱ ኢየሱስ ቢኮዝ በእኔ ብታምኑ ብሏል። እኔ ካደረግኩት በላይ ታደርጋላችሁ የሚል የተስፋን ቃል የሰጠን የሰማይ አምላክ እግዚአብሔር የታመነ ስለሆነ የእግዚአብሔርን ቃል ታምኜ ቃሉ በሚለኝ መሰረት ቃል አወጣለሁ። ይህ እግዚአብሔር የሚፈውስ፣ የሚያድን፣ የሚያጽናና፣ የሚያበረታ፣ የሚያቆም የልዑል እግዚአብሔር ቃል በሕይወታችሁ ላይ ተገልጦ ፍሬ ማፍራት ይጀምራል። በዚህ ማለዳ እግዚአብሔር ይጎበኝሻል። ሃሌሉያ። አያለሁ አሁን በዚህ ሰዓት አንድ ኤርትራዊ ሴት አያለሁ። አልጋሽ ላይ ሆነሽ ነው የምታይ። የስኳር በሽታ በደምሽ ውስጥ አለ። ትልቅ ሴት ነሽ። ከአርባ በላይ ነው እድሜሽ። 60 ዓመት አልሞላሽም። ማሲላ ቪና ካማሶብራዲያኖስ ኤርትራዊ ሴት የስ፣ አሁን ተነስተሻል፣ ደንቅጠሻል። ተንበርከኪ በእግዚአብሔር ፊት በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ይሆንልሻል። በደም ውስጥ የገባውን ይህንን የስኳር በሽታ እነቅለዋለሁ። በኢየሱስ ስም የተነቀለ ይሆን። አፈርሰዋለሁ፣ የፈረሰ ይሆን። በኢየሱስ ስም መዳን ይሆንልሽ። በኢየሱስ ስም ነፃ ውጪ። ኢን ደ ኔም ኦፍ ጂሰስ ነፃ ውጪ። የኩላሊት በሽታ ሲድና ያለው በዚህን ሰዓት መለኮታዊ ፈውስ ሲሆን አያለው። ወራማዲካ ማሶብራዲያኖስ ሌክሬቴኔ ሜሶብራዲካ ባባባባባባሺ ባሃዶ ሶክሮዶኖ ሞሶብራዲያኖስ በናዝረቱ ጌታ በኢየሱስም የትኛውን በሽታ ካንቺ ላይ ይነቀል። ቀንበር ከዘመንሽ ላይ የተሰበረ ይሁን በኢየሱስም። መድኃኒት የሆነው የአምላክ የስሙ ጉልበት በጓዳሽ ላይ በኢየሱስም ይገለጥ። ኤርትራዊ ሴት 45 ዓመትሽ ነው። ለሃዳሲና ጋዶሶ ኮቦንዶስ በኢየሱስም ተፈጸመ። መለኮታዊ ፈውስ ሆኖልሻል። የናዝሬቱ ኢየሱስ ሂድ አለው። በሰሊዮም ውሃ ታጠብና ተመለሱ አለው። የዚህን ጊዜ ነበረ በሰው እርዳታ ወደ ሰሊዮም ውሃ የሄደው ያ ጎልማሳ ሲመለስ ሙሉ ሰው የሆነ የተመለሰው። አካባቢው ባሉ ሰዎች ዘንድ መከፋፈል ሆነ። እሱ ነው? አይ እሱ አይደለም። እና ታዲያ ማን ነው? እሱን ይመስላል። አቤት ኢየሱስ፣ ሃሌሉያ። የዚህ ሰው መለኮታዊ ፈውስ ምኩራብን አናጋ፣ ፈሪሳውያንና ሰዱቃውያንን በጠበጣቸው። እግዚአብሔር ተአምራትን ስላደረገለት የናዝሬቱ ኢየሱስ ሂድ በሚል ቃል ይህንን የታመነ ቃል ይዞ የእግዚአብሔርን ቃል ታዞ ወደ ሰሊዮም ውሃ መጥመቂያ ስፍራ ሄደ። ሲመለስ ሙሉ ሰው ሆኖ ተመለሰ። የእግዚአብሔር ክብር ተገለጠ። የእግዚአብሔር የስሙ ጉልበት ገነነ። የእግዚአብሔር ማዳን ለሰው ሁሉ ተገልጦ ታየ። ዛሬ በኢየሱስ ስም እንደ እግዚአብሔር ነቢይ ተናገርኩኝ። የእግዚአብሔር ክብር መገለጫ ይሆናል። የትኛው መጣብኝ የምትዩ የትኛውም የበሽታ ኃይል ግራ ያጋባ ያስጨነቀሽ ያጎበጠሽ የእግዚአብሔር ክብር መገለጫ በኢየሱስ ስም ሆነ። አባቴ አለቃዬ ንጉሴ በኢየሱስ ስም በማለዳ ተናግረህኛል። ችግሮቻቸው ሁሉ የኔ ክብር መገለጫ ይሆናል ብለህኛል። በኢየሱስም በእነሱ በችግሮቻቸው ላይ ክብር ይገለጥ። በኢየሱስም መድኃኒት ከአንተ ዘንድ ይሁንላቸው፣ ፈውስ ይሁንላቸው። በኢየሱስም ቀንበራቸው ይሰበር፣ እስራታቸው ይበጣጠስ፣ ያጎበጣቸው ቀንበር ከእነሱ ላይ ይነሳ፣ መቃብራቸው ይከፈት። በኢየሱስም መቃብራቸው ይከፈት።
የእግዚአብሔር ቃል ምድረ በዳውን ያናውጣል። የእግዚአብሔር ቃል አለቱን ይሰነጥቃል። የእግዚአብሔር ቃል ዝግባዎችን ይሰብራል። የእግዚአብሔር ቃል በኢየሱስም የሞተን ይቀሰቅሳል። የእግዚአብሔር ቃል ጎባጦችን ያቀናል። የእግዚአብሔር ቃል የተዘጉ ማኅፀኖችን ይከፍታል። የእግዚአብሔር ቃል ሽባን ይተረትራል። የእግዚአብሔር ቃል ጉንዱሾችን ያሰልላል። የእግዚአብሔር ቃል የሰለሉ እጆችን ይዘረጋል። ዛሬ በኢየሱስም ካንተ ዘንድ ተአምራት ይሁንላቸው። በቃልህ በኢየሱስም ፈውስ ይሁንላቸው። ቃሉ ላከፈወሳቸው ከመከራቸውም አዳናቸው የሚል ቃል አለ። አንቺ ኢየሩሳሌም ሆይ እንደ ከባድ ድንጋይ አከብድሻለሁ ብላ በኢየሱስም ለልጆች የጽድቅን ፀሐይ አውጣ። እንደ ሰባ እምቦሳ በፊት ይዝለሉ። በኢየሱስም ቀንበራቸው ይሰበር። የክብር መገለጫ ይሁን። የትኛውም የከበባቸው ያስጨነቃቸው ግራ ያጋባቸው ማናቸውም ነገር በኢየሱስም የክብር መገለጫ ይሁን። ኢን ጂሰስ ኔም የክብር መገለጫ ይሁን። መድኃኒት ይሁን። ጌታ ሆይ ካንተ ዘንድ ፈውስ ይሁንላቸው። መጽናናት ይሁንላቸው። በዊልቸር ላይ ያሉ የአልጋ ቁራኛ የሆኑ በኢየሱስም ይፈወሱ። ነፃ ይውጡ። ኢን ዘ ኔም ኦፍ ጂሰስ ጨለማ ከዘመናቸው ይሰበር። አውሬው የታሰረ ይሁን። ክፉ መናፍስቶች በኢየሱስም የተመቱ ይሁኑ። አባቴ አለቃዬ መንፈስ ቅዱስ ይህን ስለምታደርግ አመሰግንሃለሁ። ስለ ጎበኛቸው በዚህ ማለዳ እግዚአብሔር ሆይ በኢየሱስም አከብርሃለሁ። አንተ ትታመናለና አመሰግንሃለን። ክብር ሁሉ በሰማይ በምድር ለአንተ ብቻ ይሁን። ኢን ጂሰስ ማይቲ ኔም አሜን። ቴንክ ዩ ሎርድ ጂሰስ። ይገባሃል አምልኮ፣ ስግደት ይገባሃል፣ ክብር ይገባሃል። ኢየሱሴ አባቴ ተባረክ።